በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የእድሜ ዳህል አደረገን የቅዱሳን አባቶቻችን አምላክ የነ አብርሃም አምላክ የነ ይስሐቅ አምላክ የነ ያዕቆብ አምላክ የነቢያት አምላክ የጻድቃን የሰማዕታት አምላክ የኛ አባት የኛ አምላክ እግዚአብሔር በሰላም በጤና ጠብቆ ለዛሬው ቀን ስላደረሰን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ የእናታችን የወላዲት አምላክ በረከቷ ረድኤቷ በሁላችን ላይ አድሮ ለዘላለም ይኖር። እንደምን ከረማችሁ? እንደምን ሰነበታችሁ? አሁን ይህንን የእግዚአብሔር ቃል በቀጥታ የምትሰሙ በኋላም ደግሞ እንደዚሁ ሪኮርድ ተደርጎ የምትሰሙ ሰላም እግዚአብሔር ይብዛላችሁ። እንግዲህ አሁን እግዚአብሔር ቢረዳን እግዚአብሔር አምላክ የሚያስተምረን እኔና እናንተ ተማሪዎች ነን። እኔ ተማሪ ነኝ፣ እናንተም ተማሪዎች ናችሁ። የሚያስተምር ግን ሰማያዊ አባት እግዚአብሔር መንፈስ ቅዱስ ነው። ስለዚህ እኔና እናንተ ልባችንን ለመንፈስ ቅዱስ ከፍተን እግዚአብሔር ያስተምረናል። ዛሬ እግዚአብሔር ቢረዳን የምንማርበት ትምህርት ፕራክቲካል የሆነ ወይም ደግሞ በቃ እለት ከእለት የምንኖረው ህይወታችን ጋር የተያያዘ ጋብቻና የእግዚአብሔር ሐሳብ ስለ ትዳር ነው። እናንተን አላቀም የትዳር ትምህርት እኔ ስረዳው ብዙውን ጊዜ የሰርግ እለት ካልሆነ በስተቀረ ወይም ደግሞ ጥቂት ሰዎች ከንስሐ አባታቸው ጋራ ያው ጥቂት ነገር ጋብቻ ሊመሰርቱ ሲፈልጉ የሚማሩት ካልሆነ ጊዜ ተወስዶ ብዙዎቻችን አልተማርንም አንማርም። በዚህ ዘመን አይታችሁ ከሆነ ጋብቻ ከመቼውም ጊዜ በላይ ችግር ላይ ወደቀበት ጊዜ ነው። ለዚህ ነው እግዚአብሔር መንፈስ ቅዱስ ዛሬ ስለ ትዳር፣ ስለ ጋብቻ፣ ስለ እግዚአብሔር ሐሳብ በተለይ እግዚአብሔር ሐሳብ በጋብቻ ላይ እግዚአብሔር ሐሳብ በትዳር ላይ ያለውን ሐሳብ ያስተምረናል። እና ምንማረው በዚህ ላይ ይሆናል። እዚህ አሜሪካን ሀገር ስታቲስቲክስ እንደሚያመለክተው ከአስር ተጋቢዎች ሰባቱ ይፈርሳል። ልብ አድርጉ፣ ከአስር ከሚጋቡ ሰባት ትዳር ይፈርሳል። መፍረሱ ብቻ አይደለም፣ ትዳር መፍረስን እንደ ኦኬ ነገር፣ ትዳር መፍረስን እንደ ኖርማል ነገር ተቀብለነዋል። ቤተ ክርስቲያን ተቀብለዋለች፣ ካልጨነቃት ተቀብለዋለች ማለት ነው። በዚህ ጉዳይ ላይ ካላለቀሰች ተቀብለዋለች ማለት ነው። እንደ ኖርማል ነው የሚታየው። ትዳር መፍታት፣ ሌላ ማግባት ወይም ደግሞ ዝም ብሎ መኖር ኢትስ ኦኬ አይነት ነገር ነው። ግን ወንድሞቼ እንደዛ አይደለም። ለዚህ ነው እግዚአብሔር አምላክ አሁን የምንማረው ጋብቻና ወይም ትዳርና የእግዚአብሔር ሐሳብ በእውነት ስለ ትዳር ልንማር ይገባል። እናንተን ቅድም እንዳልኳችሁ አላቅም፣ እኔ ግን ስረዳው ብዙ ሰው የትዳር ትምህርት ወስዶ በእውነት ጥልቅ ነገር ገብቶት ወደ ትዳር አይገባም። አስልቶ ወደ ትዳር የሚገባ ሰው በጣም ጥቂት ሰው ነው። ለዚህ ነው እንግዲህ እግዚአብሔር ቢረዳን ባሉት ጥቂት ተከታታይ ሳምንታት ጊዜ ወስደን ጋብቻና የእግዚአብሔር ሐሳብ በሚል እንማራለን። ይህን እድል የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የዚህ ትምህርት ጥቅም በነገራችን ላይ በትዳር ውስጥ ላለን ሰዎች ይጠቅመናል። ገና ላላገባን ለምናስብ በጸሎት ላይ ላለን ሰዎች ይጠቅመናል። ይሄ ብቻ አይደለም፣ ትዳራችን ሼኪ ለሆነብን፣ ትዳር ለተሰነጠቀብን ሰዎች ትዳሬን እንዴት ላድነው ከሚል ለትዳራችን ትዳራችን ችግር ውስጥ ለገባ ሰዎችም ይረዳናል። ወንድሞቼ ይሄ ብቻ አይደለም፣ በአጋጣሚ ሆኖ ትዳራችን ለተሰበረብን ሰዎች ጭምር ይረዳናል። ስለዚህ የዚህ የትዳር ትምህርት ወገኖቼ አስፈላጊ ትምህርት ነው። ስለዚህ እግዚአብሔር ቢረዳን የዚህ የትምህርቱን ዓላማ ልንገራችሁ። የዚህ ጋብቻና የእግዚአብሔር ሐሳብ የሚለው ትምህርት ይቅርታ፣ አራት ዓላማዎች አሉት። አንደኛው ዓላማው እግዚአብሔር በጋብቻ ውስጥ ስላለው ዓላማ ለማሳሰብ። እግዚአብሔር ትልቅ ዓላማ አለው።
ስሙኝ ባካችሁ እግዚአብሔር በጋብቻ ውስጥ ስላለው ዓላማ እግዚአብሔር በጋብቻ እንዴት እንድንኖር ይፈልጋል እግዚአብሔር ስለጋብቻ ያለውን ያለውን ሐሳብ የእግዚአብሔር ዓላማ ስለጋብቻ ምን እንደሆነ እንማራለን አዎ እግዚአብሔር ስለጋብቻ ትልቅ ሐሳብ አለው እግዚአብሔር ስለጋብቻ ወንድሞቼ እህቶቼ ትልቅ ዓላማ አለው እሱን እንማራለን ሁለተኛ የዚህ ትምህርት ዓላማ የጋብቻ ህይወታችንን እንድንመረምርና እንደ እግዚአብሔር ሐሳብ እንድንመራው እንደ እግዚአብሔር ሐሳብ እንድንኖረው ለማሳሰብ ነው የዚህ ትምህርት ዓላማው ሌላው የራሴን ጋብቻ እንድመረምር የራሴን ትዳር እንድመረምር አዎ እንደ እግዚአብሔር ሐሳብ እየሄድኩ ነው ወይ እንደ እግዚአብሔር ፈቃድ እየሄድኩ ነው ወይ ብለን መርምረን የሚስተካክለውን አስተካክለን የሚሻሻለውን አሻሽለን አዎ ከእግዚአብሔር ጋር እንድንኖር ለማሳሰብ ነው እራሳችንን እንድንመረምር ወንድሞቼ መጋባት ቀላል ነገር ነው አሁን ከባድ የሆነው ቅድም እንዳልኳችሁ በዚህ በአሜሪካን ሀገር እንኳን ከአስር ሰዎች ሰባቱ ይፋታሉ ይሄ ብቻ አይደለም መፋታታቸው አይደለም ኢት ኢስ ኦኬ ነው መፋታት አዎ ተብሎ እንደ ኖርማል ነገር ተይዟል እኔ ልንገራችሁ ትምህርት ቤት እያለሁ አዎ አንድ የፒኤችዲ እያጠናች ታስተምረን የነበረች አንዲት አስተማሪ እስከዛሬ አለችውን አረሳውም ዛሬ ሰይጣን በሁሉ ቦታ ስራውን ይሰራል ምን ብላለችን You know what? ጋብቻ እኮ it doesn't work አለችን እቺ ሴት ምን እንደሆነች ገምቷት why she say that? ጋብቻ እኮ ዝም ብሎ ነው ሰው የሚደክመው አይሰራም እቺ ሴት ምን እንደሆነች ገምቷት አያችሁ ምን እንደሆነች ገምቷት ስለዚህ እኛ ልታበረታታት ጋብቻ እኮ አይሰራም ሰው ዝም ብሎ ነው የሚደክመው አልብተን ፈተናል ይልቁንም ሌላ ነገር ነው አዎ እግዚአብሔር የማይወደው እቺ ሴት እንደዛ አይነት ሰው ነበር ሴት ለሴት የሚጋቡ that's okay ትምህርት ቤት እናንተ አስተውላችሁ እንደኋላ አቅም ህፃናት ልጆቻችንን በደንብ አድርጋችሁ ስሙኝ ባካችሁ ምንድን ነው የሚያስተምሯቸው ትምህርት ቤት ህፃናት ልጆች እኔ ትንሽ ልጅ አለችኝ ኪንደር ጋርተን ነች ራእይ ትባላለች ራእይ የኪንደር ጋርተን ተማሪ ነች ዘንድሮ ሺ ኢዝ 5 ይር ኦልድ እንገራችሁ የጋብቻ ትምህርት ለምን እንደሚያስፈልግ እዛ ትምህርት ቤት መምህራኖቿ እቺ ልጅ የማታውቀውን ነገር እንድታውቅ አድርገዋት ቤቴ ልከዋታል በስራ ተወጥረን በህይወታችን ተወጥረን አናቅም እንጂ ልጆቻችንን ስለ ሰዶም ትምህርት እያስተማሯቸው ነው ምንድን ያሏቸው ዳይሬክትሊ አይደለም ይሏቸው ልክ የኔዋ የኮሌጅ አስተማሪ ሜሬጅ ዳዝንት ወርክ ኤኒዌይ እንዳለችው ሁሉ የዚች የብላቴና የትንሽ ልጅ መምህር ከእናንተ መካከል ከልጆች ውስጥ ሁለት አባት ያላችሁ ሁለት እናት ያላችሁ እጃችሁን አውጣለች እንዴት እንደሚሄዱ ተመልከቱ ህፃናት ልጆች ምን ማለት ነው የጌ ልጆች የሆናችሁ የሌዝቢያን ልጆች የሆናችሁ እጃችሁን አውጣለች ህፃናት ናቸው የአምስት ዓመት ህፃናት ኪንደርጋርተን አንደኛ ክፍል እንኳን አልገቡም እንዴት እንደሚያስተምሯቸው ይህን ማነሳላችሁ ስለ ልጄ ትምህርት ቤት ታሪክ ልነግራችሁ አይደለም የጋብቻ ትምህርት ያስፈልጋል ወንድሞቼ የጋብቻ ትምህርት ያስፈልጋል ስለዚህ እነዛ ህፃናት በጌ ፋሚሊ የሚያድጉ በሌዝቢያን ፋሚሊ ውስጥ የሚያድጉ ህፃናት እጃቸውን አወጡ አራትም አምስትም ልጆች እጃቸውን አወጡ የኔ ልጅ እዛ ለታ ማታ መታ እናቷን የጠየቀችው እናቴ አለቻት ሰው ሁለት እናት አለው ወይ ሰው ሁለት አባት አለው ወይ ብለው ጠየቋት እንዴት አድርጎ አለሙ እኛን እንደሚያለማምደን ኢትስ ኦኬ ቅድም ያልኳችሁ ምንድነው መነሻዬ ዛሬ እኮ ትዳር ወድቋል ቤተ ክርስቲያንም ጉዳዩ አይደለም ብዙ አትጨነቅም በአንድ በኩል ልክ ናቸው ብዙዎቹ መንኮሳት ናቸው ይገባኛል በተወሰነ ደረጃ ግን የእግዚአብሔር አምላክ አላማን ቤተ ክርስቲያን ረስተዋለች በዚህ ጉዳይ ላይ ስለ ትዳር ቤተ ክርስቲያን ማልቀስ አለባት አባቶች ስለ ልጆቻቸው የንሳ ልጆቻቸው ሊኮተኩቷቸው ሊያሳድጓቸው ይገባል በትዳር ጉዳይ ትዳር ትልቅ አደጋ ውስጥ ገብቷል ስለዚህ የዚህ ትምህርት ዓላማ የጋብቻ ህይወታችንን እንድንመረምርና እንደ እግዚአብሔር ሐሳብ እንድንኖረው ነገ እቺን ዓለም መልቀቃችን አይቀርም እግዚአብሔር ግን ዓላማውን አስቀምጧል ለዛ ዓላማ ካልኖርን እንጎዳበታለን ስለዚህ ይሄ ነው ሌላው ሶስተኛው ይቅርታ
መዝሙሩ ቀጠለ ከዚህ መዝሙር እግዚአብሔር አምላክ በረከቱን ይክፈለን ሶስተኛው ነገር በጋብቻ ህይወት ውስጥ ፈተና ገጥሞን ከሆነ አሁን የዚህ ትምህርት ዓላማ ጋብቻ ውስጥ ሲኖር ፈተና ይኖራል ይሄን ነው ባለፈው ከኔ ጋር አምስት ተከታታይ ትምህርት በህይወታችን ፈተና ሲገጥመን በህይወታችን የህይወት ማዕበል ሲገጥመን ምን እናድርግ ብለን ተማርን ታስታውሱ እንደሆነ ይሄ ትምህርት ያመለጣችሁ ቤተ እስጢፋኖስ ብላችሁ ተማሩ በጣም ጠቃሚ ነው በህይወት ፈተና እዛ ውስጥ ምናል በህይወታችን ፈተና ይገጥመናል ይሄ ፈተና አል ይሄ ፈተና የጤንነት ሊሆን ይችላል ይሄ ፈተና አል ይሄ ፈተና የትዳር መሰበር ሊሆን ይችላል ብለን ብዙ ፈተናዎችን እንዴት እንደ እግዚአብሔር ሰው በፈተና ውስጥ ከገባን እንዴት ጸንተን መቆም እንዳለብን ባለፈው ተማር ዛሬ የምንማረው ከፈተና አንዱ ከሆነው በጋብቻ ህይወታችን ውስጥ ፈተና ገጥሞን ከሆነ አው እንዴት አድርገን ይሄን ፈተና እንወጣው ይሄንንም ለማሳሰብ ጭምር ነው ይሄ ዛሬ የምንማረው ጋብቻና እግዚአብሔር ሐሳብ ለሚቀጥሉት 4 5 6 ሳምንትም ሊሆን ይችላል በዚህ ጉዳይ አልቸኩልም እኔ እግዚአብሔር እንዲያስተምረን በትዳር ህይወታችን ያላገባን እንዴት ምን ማድረግ እንዳለብን ያገባን ሰዎች በትዳራችን ውስጥ ምን ማድረግ እንዳለብን ትዳራችን ሼክ የሆነብን ትዳራችን ዋብሊ የሆነብን በቃ ሊፈርስ እንዲያለብን ሰዎችም ደግሞ እንዴት አድርገን እናጽናው ይሄ ብቻ አይደለም ወንድሞቼ ትዳራችን የተሰበረብንስ በቃ ምን እናድርገው እንማራለን ስለዚህ ሶስተኛው ዓላማችን እንግዲህ መጀመሪያ ላይ እግዚአብሔር ሐሳብ ይያቻሉ የትምርቱ ዓላማ እግዚአብሔር በጋብቻው ስላለው ሐሳብ እንማራለን ሁለተኛ የጋብቻ ህይወታችንን ምንመረምርበት ነው ሶስተኛ በጋብቻው ውስጥ ፈተና ከገጠመን ከሆነ ከፈተናው እንዴት መውጣት እንዳለብን እንማራለን አራተኛና የመጨረሻ ዓላማው ቅድመ ጋብቻ ሳናገባ በፊት ድህረ ጋብቻ ምን ማድረግ አለብን ሳናገባ በፊት ምን እናድርግ ካገባንና ትዳር ውስጥ ከገባን ትዳር ውስጥ ካለን ደግሞ ስለ ትዳር ምን እናድርግ ስንቶቻችን እንደምናቃላቅ ብዙዎቻችን ማግባታችን እንጂ ከትዳር በኋላ ስራ እንዳለው ይሄ ትዳር መቆጥቆት እንዳለበት አናቀው በዚህ ተነሳ ትዳር ችግር ውስጥ ይገባል በዚህ ምክንያት ነው ስለዚህ ምን ማረው ጋብቻና እግዚአብሔር ሐሳብ ነው አላማው አራት አላማዎችን አስቀምጠናል አራት አላማዎችን ፈረንጆች ምን ይላሉ first thing first የመጀመሪያው ጉዳይ የመጀመሪያው እናንሳ ለምሳሌ ጋብቻ ምንድነው ወገኖቼ ይው ረጋ ብላችሁ ለመረዳት ሞክሩ ጋብቻ ምንድነው ጋብቻ ወይም ትዳር ስንል ምን ማለታችን ብዙዎቻችን የምናቀው ይመስለናል ግን ይገርማችኋል ብዙዎቻችን አናቀውም ጋብቻ ለዚህ እኮ ነው ከአስር ጋብቻ ውስጥ ሰባቱ የሚወድቀው ከአስር ጋብቻ ውስጥ ስለዚህ ጋብቻ ምንድነው መጀመሪያ ላይ ማየት የምንፈልገው ይሄ ነው ትዳር ስንል ምን ማለታችን ነው አንደኛው ልንገራችሁ ጋብቻ ወይም ትዳር እግዚአብሔር ለሰው ልጆች ያዘጋጀው ትልቅ ሐሳብና ዓላማ ነው እቺን ያዙልኝ ጋብቻ እግዚአብሔር ለሰው ያዘጋጀው ትልቅ ሐሳብ ጋብቻ ትልቅ ዓላማ ነው ወንድሞቼ በስሜት የምንገባበት ጉዳይ አይደለም በስሜት የምንወጣበት ጉዳይ አይደለም ይልቁንም ጋብቻ በደንብ ያዙልኝ ጋብቻ እግዚአብሔር ሐሳብ ነው እግዚአብሔር ቁጭ ብሎ ዓለምን እንደፈጠራ ታስቦ ለሰው ልጆች ጋብቻ ያስፈልጋል ብሎ ትዳር ያስፈልጋል ብሎ ያሰበው ዓላማ ነው ስለዚህ ጋብቻ ምንድነው ብለን ብንል ጋብቻ ወይም ትዳር እግዚአብሔር ለሰው ልጆች ያዘጋጀው ትልቅ ሐሳብና ዓላማ ነው በጣም ትልቅ ሐሳብ እመኑኝ በጣም ትልቅ ሐሳብ ነው ጋብቻ ምንድነው ነጥቤ ጋብቻ እግዚአብሔር ሐሳብ ነው ወንድሜ ስማኝ እህቴ ስሚኝ ያላገባሹ ስሚኝ ያገባሹ ስሚኝ ትዳርሽ የተሰበረብህ ትዳር የተሰበረብህ ያላገባው በትዳር ያለው ስማኝ ጋብቻ የእግዚአብሔር ሐሳብ ነው ጋብቻ የሰው ሐሳብ አይደለም ሰው የሰራው ነገር አይደለም ለዚህ ነው ጋብቻ በጣም ጥንቃቄ የሚጠይቅ ነገር ነው ጋብቻ የእግዚአብሔር ሐሳብ ነው በደንብ ያዙልኝ ጋብቻ ምንድነው መጀመሪያ ላይ ምን ይዘው አስምረን ጋብቻ የእግዚአብሔር ሐሳብና የእግዚአብሔር ዓላማ ነው እግዚአብሔር ነው ያሰበው ጋብቻ ሰው የፈጠረው ነገር አይደለም ጋብቻ ሰው የሰራው ነገር አይደለም ስለዚህ ሰው ስላልሰራው ሰው ስላልፈጠረው ሲፈልግ የሚያገባው ሲፈልግ የሚፈታው ጉዳይ አይደለም ጋብቻ እግዚአብሔር ሐሳብ ነው
ጋብቻ የሰው ልጆች ሐሳብ አይደለም ወንድሞቼ። አሁን ልክ ነው ያለ ትምርት ቸኩለን ገብተንበታል። ደስ ስላለችን ደስ ስላለን ገብተን ይሆናል ምንም አይደለም። ግን እንወቀው ጋብቻ የእግዚአብሔር ሐሳብ ነው። ጋብቻ የሰው ልጆች ሐሳብ አይደለም። ጋብቻ የሰው ልጆች የፈጠራ ውጤት አይደለም። ጋብቻ ግን የእግዚአብሔር ሐሳብ ነው። ስለዚህ ሰዎች ጋብቻን እንደ እግዚአብሔር ሐሳብ መኖር አለባቸው። የሱ ሐሳብ ከሆነ ሲያስበው ይሄ የሱ ሐሳብ ወደ ተግባር እንዴት ይገባል ብሎ እግዚአብሔር አስቧል። ሰዎች ካለማወቃቸው የተነሳ ቀድም እንዳልነው ከአስር ተጋቢዎች ሰባቱ ወይም ስምንቱ ያፈርሳሉ፣ ሁለቱ ናቸው የሚጸናላቸው። ለዚህ ነው ረጋ ብለን ስለዚህ ትምህርት መማር ያለብን። ማስታወሻ ይዘን እውነቴን ነው የምነግራችሁ፣ ጋብቻ የሰው ልጆች የፈጠራ ውጤት አይደለም። ጋብቻ የእግዚአብሔር ሐሳብ ነው። ጋብቻ ወንድሞቼ ስንፈልገው የምንኖረው ሳንፈልገው የምናፈርሰው አይደለም። ምን ማለት ይመስላችሁ? ጋብቻ እንደ ህይወት ነው። ምን ማለት መሰለህ? ስትፈልገው የምትኖረው ለምሳሌ እግዚአብሔር ሲፈጥረን እኛን ለዘላለም ፈጠረን ይላል አይደለም። ሰው ሲፈጠር በነገራችን ላይ ለዘላለም የተፈጠረው እግዚአብሔር ዓላማ አድርጎ የሰራው ሰው እንደ ትላትል እንደ ጸዋት አይደለም። ወዲያው ተፈጥሮ እንዲሞት አይደለም አይደለም። ሰው እግዚአብሔርን ሲፈጥረው ለዘላለም ነው የፈጠረው። ሰው ለዘላለም ነው የሚኖረው። የሚገርማችሁ ሰው ተነስቶ እኔ ግን ዘላለምን አልፈልግም ማለት አይችልም አይችልም። እኔ ዘላለም መኖር አልፈልግም አይችልም አይችልም። ሰው ሰዎች ይሳሳታሉ። ሰው ህይወቱን ሊያጠፋ ይችላል። እዚህ ጋር ይሄም ጠፋ ማለት አይደለም። ሰው ለዘላለም ከእግዚአብሔር ጋር ይኖራል። ሰው ወይም ደግሞ ለዘላለም በምርጫው በተቃራኒ ይኖራል። አንድ ነገር ልንገራቸው፣ ሰዎች ለዘላለም መኖር አልችልም ሊሉ አይችሉም። ሰዎች የሚችሉት ነገር አለ። በምድር ላይ ሲኖሩ ከእግዚአብሔር ጋር መኖር ወይም አለመኖርን መምረጥ ይችላሉ። ይሄ የነሱ እዚህ ምድር ላይ የመረጡት ነገር ግን ለዘላለም ከእግዚአብሔር ጋር መኖር ወይም ደግሞ ለዘላለም ከእግዚአብሔር ጋር አለመኖርን ያስከትላል። ስለዚህ ሰው ተነስቶ እኔ እኮ ዘላለምን መኖር አልፈልግም ማለት አይችልም። ሰው ተነስቶ ሰው ዘላለም መኖር አለ እንደዛው ጋብቻን እኔ እንደፈለግኩት አደርጋለሁ ማለት ሰው አይችልም። ስማ ወንድሜ፣ ጋብቻ እንደፈለገ አንተ ስትፈልገው የምትኖረው ሳትፈልገው የምታፈርሰው ጉዳይ አይደለም። እህቴ ስሜኝ፣ ጋብቻ አንቺ ስትፈልጊው የምትኖሪው ሳትፈልጊው የምታፈርሽው ጉዳይ አይደለም። ዩ ሃቭ ቱ ኖ ጋብቻ የእግዚአብሔር ሐሳብ ነው። ስለዚህ ወገኖቼ ጋብቻ ወይም ትዳር በጥንቃቄ እንደ እንቁላል በጥንቃቄ እንደ እንቁ የምንይዘው ነገር ነው። እንቁላል በጥንቃቄ ካልያዛችሁት ከእጃችሁ ካመለጠ ምሽክ ነው የሚለው። ጋብቻ እንደዛ ነው። ጋብቻ እንደዛ ነው። በደንብ ስሙኝ ባካችሁ። ጋብቻ እንደ እንቁ ነው። እንቁ በጣም ተጠንቅቀን ነው የምናስቀምጠው። በጣም ተጠንቅቀን ነው። ምክንያቱም እንቁ ዞር ካለ የሚወስዱ አይታወቅም። ለዚህ እኮ ነው ወርቅ እንኳን እናቶቻችን በባህል ይላሉ፣ አይ ወርቅ እኮ ዝም ብላችሁ አታስቀምጡ፣ የሚወስደው ነገር አለ ይላሉ። ሌላ ነገር ኖሮ ሳይሆን የሚወስደው ወርቁን። ኢትስ ቬሪ ኢምፖርታንት ስለው ሰዎች ይሰርቁታል። ጋብቻ እንደ እንቁላል ልንንከባከበው የሚገባ ነገር ነው። ጊዜ ልንሰጠው የሚገባ ነው። ልንጸልይበት የሚገባ ነው። ስለ ጋብቻ ምን ላድርግ ብለን ብለን የምናስብበት ጉዳይ ነው። ስለዚህ የጋብቻ ትምህርት አስፈላጊ ነው። የጋብቻ ትምህርት አገባንም ገና ልናገባም ይሁን አግብተንም ካለን ትዳራችን ሼኪ ሁኔታ ውስጥ ገብቶብን ወይም ደግሞ መነቃነቅ ወይም ደግሞ ችግር ውስጥ ገብቶብን ቢኖርም ሳናቅ ትዳራችን ተሰብሮብንም ቢሆን የትዳር ትምህርት አስፈላጊ ነው። የጋብቻ ትምህርት አስፈላጊ ነው። የጋብቻ ትምህርት አስፈላጊ ነው። እኔ እናንተ ልጠይቃችሁ እስቲ፣ ለእኔ አትመልሱ፣ ለራሳችሁ መልሱ እስቲ። ስንቶቻችሁ የጋብቻ ትምህርት ተምራችሁ ተጋባችሁ? ተምራችሁ በቃላል ግራ ቀኙን ለይታችሁ በደንብ ተረድታችሁ ጋብቻ ማለት ይሄ ነው፣ እግዚአብሔር የሚፈልገው ጋብቻ ይሄ ነው፣ እግዚአብሔር የሚጠላው ይሄ ነው ብላችሁ በደንብ ተምራችሁ? እንዴ ሰው እኮ የዋህ ነው እንጂ በምድር ለምንኖርበት ኑሮ ኮሌጅ ገብተን 4 ዓመት 6 ዓመት 8 ዓመት ከተማር ለዘላለም የምንኖርበትን ትዳር ከእግዚአብሔር ጋር ደግሞ ለዘላለም የምንኖርበትን ትዳር በእውነት በደንብ መማር የለብንም? አይገርማችሁም? ይህ አይደለ ብቻ አይደለም። ስንቶቻችን በትዳር ውስጥ ገብተን ስለ ትዳሬ እስቲ አስተምሩን ብለን
አባቶቻችንን ጠርተን ስለ ትዳርስ ያባቴ እኔንም ባለቤቴንም አስተምሩን ብለን ጊዜ ወስደን አስበን ተምረና ቃል አንደኛ ነገር ወለቱን ለመናገር ስንቱ ሰው ራሱ አስተማሪው ስንቱ ስለ ትዳር ገብቶታል ምክንያቱም ትዳር ይሄው በቲዮሪ ብቻ የሚኖር ነገር አይደለም አንድ መነኩሴ ተነስቶ ስለ ትዳር ላስተምር ቢል ለኔ ብዙ ጊዜ ቀልድ ነው የሚሆንብኝ ጆክ ነው የሚሆንብኝ እነሱም ይደፍራሉ ትዳር እንደሱ አይደለም ምንኩስና የራሱ የቻለ ጸጋ ነው ነገር ግን መነኩሴ ተነስቶ ስለ ትዳር አስተምራለሁ ካለ ማያቀውን ነገር ነው ያስተምረው ማያቀውን ነገር እነቱን ለመናገር ስታት እሱ ሊያስተምረን የሚችለው የምንኩስና የብህቱና ከእግዚአብሔር ጋር ሳሉተሪ ታይም የብቸኝነት ጊዜ እንዴት ማሳለፍልም መነኩሴ ሊያስተምር ይችላል ከቶቹዋል አንዳንዶቻችን እኔ ትልቁ ነገር ምንድነው ነጥቤ መሰላችሁ ስለ ጋብቻ ትምህርት በጣም አስፈላጊ ነው ስለ ጋብቻ ትምህርት ስንቶቻችን ተመረናል ይሄ እኮ አንድ ቀን ተምረን ምን ተዋለም የሰርጋችን ለት አባ ተነስቶ ቄስ ከሌ ተነስቶ ዲያቆን ከሌ ተነስቶ ጋብቻ እንደዚህ ነው እንደዚህ ኖ ጋብቻ ወንድሞችስ it is a life long education ሁሌ ምን ማረው ነገር ነው ትዳር እኮ ሁሌ የሚሰራ ቤት ነው ተሰርቶ የሚያልቅ አይደለም ብዙ ሰዎች ትዳርን ጭሰርተው ይጨርሱ ይመስላቸዋል የተጋቡለታ እዚህ ነው በማግስቱ ጀምሮ አንቺ ሴት አንተ ሰው ይቺ ሴት የሚለው አዳም እንደዛ ይቺ ሴት እንዲያረጋች እንደዛ ቆሞ ምን ነው ለዚህ ነው ስለዚህ ጋብቻ ትምህርት አስፈላጊ ነው ለምን ብለን ብንል ቀደም እንዳልኳችሁ አንደኛ ጋብቻ የእግዚአብሔር ሐሳብ ነው የሰው ሐሳብ አይደለም የእግዚአብሔር ሐሳብ ስለሆነ ደግሞ ቆጥረን ልንረከብ ይገባል የእግዚአብሔር ሐሳብ እንድንኖር እንዳናፈርሰው ሳናቅ ስሜታ ይሆነን እንዳናፈርሰው ብዙ ጊዜ አንዳንድ ሰዎች ይደውሉልኛል ስለ ጋብቻ ጋብቻችን ችግር ውስጥ ገብቷል ጋብቻችን ፈርሶብናል it is too late my friend i mean honestly it's not too late still you can work ግን ለይ ፈልኩት መጀመሪያ ነበር ከሰርግ ማግስት ጀምሮ ጋብቻን ማጥናት ያለብን ሁሌ መማር ያለብን መጀመሪያ ነው ከተሰበረ በኋላ አይጠገንም ይያልኩ አይደለም እግዚአብሔር ረድቷቸው በጸሎት እግዚአብሔር ረድቷቸው በመከር የሚመለስ የሚጠገን ትዳር አለ ግን ብዙ ጊዜ ሶሃት ለምን መጀመሪያ ቱሌት ሆነ አሁንንም ነግራችሁ ወንድሞቼ እህቶቼ ቱሌት ሳይሆን ዛሬ ስለ ጋብቻ እንማር ነጥቡ ምንድነው ቁጥር 1 ነጥብ ያነሳ ነው ጋብቻ እግዚአብሔር ሐሳብ ነው ጋብቻ የሰው ሐሳብ አይደለም የእግዚአብሔር ሐሳብ ከሆነ በጣም በጥንቃቄ እንደ እንቁላል ይዞ ይገባል በኬርለስነስ እንቁላል ከያዛችሁት ግን ወድቆ ይሰበራል ከተሰበረ በኋላ መልሰን እንቁላል እናረጋው አንችልም ጋብቻ እንደዛ ነው ስለዚህ ጋብቻ ምንድነው ብለን ብንል አንደኛ የእግዚአብሔር ሐሳብ ነው እኛ ያዙልኝ የሰው ሐሳብ አይደለም እንደፈለግነው ልናረጋው አንችልም ጋብቻ ስማው እንዴ ጋብቻ እንደፈለገ ልታፈርሶ አትችልም እህቴ ልንገርሽ ሰምተሻል ጋብቻን እንደፈለገሽ ልታፈርሽ አትችይ ይቅርታ ሳይነስ ላለችብኝ እንግዲህ አልፎ እንደዚህ ያደርጋል ሁለተኛ ጋብቻ ምንድነው ብለን ብንል አንደኛ እንግዲህ እግዚአብሔር ሐሳብ ነው ሁለተኛ ጋብቻ የሰው ልጆች ብቻቸውን እንዳይሆኑ ይልቁንም በህብረት በአንድነት በመተጋገዝ በመራራት በመረዳዳት እንዲኖሩ የተሰራ ስርዓት ነው ይወላችሁ እግዚአብሔር ሰውን ፈጠረና ሰው ብቻውን መኖር አይገባም ማለት ለዚህ ነው ብቻ መኖር አትችልም ብቻሽን መኖር አትችይም አልተፈቀደልሽም ለተለየ ስራ ለምንኩስና ስራ ለብህትና ስራ ለእግዚአብሔር ስራ ለጵጵስና ወዘተረፈ ለመሰሩት ለተለየ ስራ እግዚአብሔር የሚለያቸዋል ለእግዚአብሔር ስራ ጃንደረባ የሆኑ ሰዎች አሉ ከነሱ ውጪ ለአብዛኞቻችን ግን 99.9% ግን ጋብቻ ሰው ብቻውን እንዲኖር እግዚአብሔር ሰው ሲፈጥረው ሰው በህብረት እንዲኖር ነው ሰው እየተረዳዳ እንዲኖር ነው አዎ ስለዚህ ጋብቻ የሰው ልጆች ብቻቸውን እንዳይሆኑ ይልቁንም በህብረት በአንድነት በመተጋገዝ በመተባበር እንዲኖሩ ብሎ እግዚአብሔር የሰራው ስርዓት ነው ስለዚህ እግዚአብሔርን ስርዓት ልታፈርሳት ይችላል ወንድሜ ስማ እግዚአብሔርን ስርዓት አፍርሼ እኖራለሁ ማለት አትችልም
ፈርሶብህ ከሆነ ይልቅ እንዴት ልጠግነው በል ምክንያቱም እግዚአብሔርን ስራት አፈርሳለና እግዚአብሔር ሰውን ሲሰራ ሰው ብቻውን ሊሆን አይገባም አለ እኔ አላልኩ አለ ስለዚህ ሁለተኛው ምንድነው አንደኛ ጋብቻ እግዚአብሔር ሐሳብ ነው ሁለተኛ ጋብቻ የሰው ልጆች ብቻቸውን እንዳይሆኑ ይልቁንም በህብረት በአንድነት በመተጋገዝ በመተባበር ኑሮን እንዲኖሩ የተሰራ ስርዓት ነው ዘፍጥረት ምዕራፍ 2 ቁጥር 18 ላይ ገና ሰው እንደፈጠረ እግዚአብሔር እንደዚህ አለ ጋብቻ እግዚአብሔር ሐሳብ መሆኑ ጋብቻ አንዱ ምክንያቱ ሰው ብቻውን እንዳይሆን ሰው በህብረት እንዲኖር ሰው ተጋግዞ እንዲኖር ምን አለ እግዚአብሔር ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም አለ ስለዚህ ወንድሜ ብቻ ልትኖር መልካም አይደለም እህቴ ስሚ ብቻሽን እንድትኖሪ መልካም አይደለም ጸልየሽበት ካላገባሽ ወደ ትዳርም ተጅበት አለ ወይም ደግሞ ለልዩ ስራ ለምንኩስና ለብህትውና ለምናኔ ካልሆነ በስተቀረ 99.9 ህዝብ ግን ብቻውን እንዲኖር አልተፈቀደለት ለምን እግዚአብሔር ሰውን ሲሰራው ሰው ብቻውን የሚኖር ፍጥረት አይደለም በቃ ከፍጥረቱ ክሩና ማጉና ድሩ ሲሰራ የሰው ብቻውን እንዲኖር አይደለም ለዚህ ነው እንግዲህ እግዚአብሔር ምን አለ ሰው ብቻውን ይሆን ዘንድ መልካም አይደለም እንደውም ምን አለ ለሰው ልጅ የምትመች ረዳት እንፍጠርለታል ሰማችሁ አዳምን ፈጠረ አየው አዳምን ሰው ብቻው ነበር አዳም ግን ምን አለ ሰው ብቻው ሊኖር አይገባም ማለት ስለዚህ ምን ላድርጋለ እግዚአብሔር ለሰው የሚመች ረዳት ልፍጠርለት ለሰው ረዳት ያስፈልጋል አያችሁ ጋብቻላ ለሰው ረዳት ያስፈልጋል የምትመች ረዳት እንፍጠርለት አለ ጥያቄው ግን ምንድነው መሰላችሁ ልጆች ይስሙ የምትመቹ ረዳቶች ሆናችኋል እግዚአብሔር አሳብ ነው ጋብቻ የምትመቹ ወንድሜ የምትመች አባወራ የምትመች ወንድም ሆነሃል ወይስ የማንመች ሰዎች ሆነናል እግዚአብሔር ግን ምን አለ ሰው ብቻውን ሊሆን አይገባም ሰው በብቻኝነት እንዲኖር አልፈቀድኩም አለ ሰው ይልቁንም እየተረዳዳ እየተጋገዘ አዳምን ፈጠረው ብቻውን ሊሆን አይገባም ስለዚህ የምትመች ረዳትን ፈጠርኩለታል በመሰረቱ አንድ ነገር ልጠይቃችሁ ህዋን የምትመች ረዳት ሆነች እንዴ ሆናለች ወንድሞቼ ህዋን እኮ የምትመች ረዳት አልሆነችም የምትመች ረዳት ወንድሞቼ መርዝ በልታ መርዝ አታቀም የምትመች ረዳት አልሆነችም ህዋን እነቱን ለመናገር ራሷ መርዝ በልታ ወንድሟን መርዝ አበላችሁ የምትመች ረዳት አልሆነችም ግን እግዚአብሔር ማልተሳሳተም የምትመች ረዳት የተባለችው ድንግል ማርያም ነች የምትመች እናታችን ድንግል ማርያም የምትመች ነች ስለሷይ ቅዱሳን የሚመቹ ናቸው ስለዚህ ወንድሞቼ የምትመች ረዳት እንፍጠርላታል ዞሮ ዞሮ እግዚአብሔር ሰው ብቻውን እንዲሆን አያስፈልግም ሔዋንን ፈጠረላት አዳም ብቻውን እንዳይሆን ዛጋየ ነው ስትተሰርታለች ብለን አይተናል ልክ ነው ሔዋን ስትተሰራች አዳምም ስትተሰራ በሷ ምክንያት የምትመች አልሆነችም ዘውቃ እነቱ ለመናገር ግን አላማው እግዚአብሔር ሲሰራው ሰው ሲጀምር ግን ሰው ብቻውን ሊሆን አይገባም ሰው ከሱ ጋራ የሚመች ረዳት ያስፈልጋል ስለዚህ ወንድሞቼ እህቴ የምትመች ረዳት ሆነሻል ወንድሜ የምትመች አባወራ የምትመች ሆነሃል እግዚአብሔር ይላል ጋብቻ እግዚአብሔር ሐሳብ ነው ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም ለሰው ረዳት ያስፈልጋል አያችሁ የእግዚአብሔር ሐሳብ ሰው በጥምረት ሰው በአንድነት ሰው በመተባበር እንዲኖር ነው ሰው ብቻውን እንዲኖር አልተፈቀደም ስለዚህ ጸልየን ያላገባን ጸልየን አልቀሰን እግዚአብሔር ጌታ እግዚአብሔር አቤቱ የኔን አዳም ስጠኝ እግዚአብሔር የኔዋን ሔዋን ስጠን ብለን ጸልየን ይሰጣቸዋል እግዚአብሔር ማንንም ሰው ጸልዩ አያጣ የራሱን ያገኛል የራሱን ሔዋን ያገኛል የሌላ አላኩም የራሱን ያገኛል ሴትም ደግሞ የራሷን አዳም ታገኛል ስለዚህ ጸሎት አድርገን እግዚአብሔር ይመራናል ስለዚህ እግዚአብሔር ሐሳቡን ሰው በጥምረት በአንድነት በትብብር በትግግዝ ምድራዊ ህይወትን እንዲኖረው እግዚአብሔር ስርዓት ነው ቀደም እንዳልኳችሁ
ለብቻቸው እንዲኖሩ የተፈቀደላቸው በጣም ጥቂት ሰዎች ለልዩ ስራ ለመንኩስና ለጵጵስና ለወዘተረፈ ለእግዚአብሔር አገልግሎት እግዚአብሔር መንፈስ ቅዱስ ጃንደረባ አርጎ የሚመርጣቸው ሰዎች አሉ። ጃንደረባ ማለት በቃ ለዚህ ለስጋዊ ነገር በመድር ላለው ነገር ሳይሆኑ እነሱ ለእግዚአብሔር ስራ እንደ መላእክት የተፈለጉ ሰዎች አሉ። ያም እግዚአብሔር ይፈልገው መጥምቁ ዮሐንስ አንዱ ነው። ይህም ሮንግ ነው ማለታችን አይደለም። መንኩስና ስፈት ነው ማለታችን አይደለም። ግን ትልቁ ፒክቸር ግን እግዚአብሔር አሳ ሰው ብቻውን ሊሆን አይገባም። ሰው ሁሉ መንኩስም አላለም እግዚአብሔር። እሱ አይደለም ሐሳቡ። እነዚህም እኮ የመነኮሱት ለተለየ ለእግዚአብሔር ዓላማ ለተለየ ለእግዚአብሔር ስራ። አንዳንድ ስራዎች በትዳር ላይ ሆነን የማይመቸዋሉ። ቤተሰብ ትዳር ልጆች ሲኖሩን እንደፈለገን የእግዚአብሔርን ስራ መስራት አንችልም። እኔን ጠይቁኝ። እኔ አሁን በተለያየ ስቴት ሄጄ ለማገልገል አልችልም። እኔ ስቴት ሲጠሩኝ ሰዎች አልሄድም። ልጆች አሉኛ፣ ትዳር አለኛ። ኃላፊነቴ ቅድሚያ እኔ ለቤተሰቤ ነው። እውነቱን ልንገራችሁ፣ ከእናንተ በፊት እኔ ኃላፊነት ቅድሚያ ለትዳሬ ለልጆቼ ነው። እንደፈለገኝ ተወርሬ ዳላስ አልሄድም፣ አትላንታ መሄድ አልችልም። እኔ መነኩሴው ግን ለእንዲህ አይነት ስራ ይፈልጋል። ስለዚህ እነሱም ያስፈልጋሉ። ስለዚህ እነሱ ለተለየ ስራ የተለዩ ናቸው። ስለዚህ በአጠቃላይ እግዚአብሔር ሰው ብቻውን ሊሆን አይገባም ይላል። በነገራችን ላይ በባህላችንም ሰው ለሰው መድኃኒቱ ነው ይባላል። ይህን አታውቁም? ሰው እኮ ለሰው መድኃኒቱ። ምን ማለት መሰላችሁ? በእንግሊዝኛው humans are a social animal እኮ የሚባለው ይሄ ነው። ሰው እኮ ብቻውን ከሆነ እኮ ይሞታል እኮ ታውቃላችሁ። እስቲ በትዳር የኖሩ ሰዎችን ብዙ ዘመን በትዳር ያሉ ሰዎችን 80 ዓመት 70 ዓመት በትዳር ኖሮ አንደኛው ቀድሞ ሲሞት ሁለተኛው ወዲያው ነው የሚሞተው። ለምን መሰላችሁ? አንድ ናቸው። አንድ አካል ሞቶ አንዱ አይቆይም። የሚገርማቸው ብዙ ጊዜ ሶሻል ሰው ብቻው ሊኖር አይደለም። አያችሁ? ለዚህ ነው በእኛ ባህል በባህላችን ለሰው መድኃኒቱ ሰው ነው። ሰው በጥምረት በትብብር እንዲኖር የእግዚአብሔር የተሰጠ ጸጋ ነው። አሁን መሰረታዊ ጥያቄ ቅድም እንዳልኳችሁ እንግዲህ ሰው ብቻውን ሊኖር አያስፈልግም ብሎ እግዚአብሔር እንደውም የሚመች ረዳት እንፍጠር ብሎ ሔዋንን ፈጠራለት። ዛሬም የኔና የእናንተን ሔዋን እግዚአብሔር ሰጥቶናል። ያልሰጣችሁ ደግሞ ይሰጣችኋል። አዳምን የእናንተን አዳም ያልሰጣችሁ ይሰጣችኋል። ከጸለያችሁ እግዚአብሔር ለምኑ ያጣ ሰው የለም። ስለዚህ ጋብቻ ሰው በህብረት በትብብር እንዲኖረው የተሰራ ስርዓት ነው። ሰው ብቻውን ሊኖር አይገባም። ሰው ሲሰራ ሰው የተሰራበት ማግና ክር ድርና ማግ ብቻውን እንዲሰራ አይደለም፣ ብቸኛውን እንዲኖር አይደለም። ሰው በህብረት በትብብር ከረዳቱ ጋር እንዲኖር ስለተሰራ ነው። ስለዚህ ጋብቻ ምንድን ነው ብለን ብንል መጀመሪያ ያለው ጋብቻ እግዚአብሔር የእግዚአብሔር ትልቁ ሀሳብ ነው፣ የእግዚአብሔር ዓላማ ነው አለ። ሁለተኛ ያየነው ጋብቻ የሰው ልጆች ብቻቸውን እንዳይሆኑ ይልቁንም በትብብር እንዲኖሩ ከእግዚአብሔር የተሰጠ ነው። ሶስተኛ ጋብቻ በአንድ ወንድና በአንድ ሴት መካከል የሚደረግ የህይወት ቃል ኪዳን ነው። ይህንን ያዙ ነው በእናታቸው። ብዙ ሰው አይዘውም፣ ነው አይዘውም። ጋብቻ በባልና በሚስት መካከል የሚደረግ የዘላለም የእድሜ ልክ ቃል ኪዳን ነው። ወንድሜ ትዳር ስታገባ አይዱ ስትል በእንግሊዘኛ ወይም ደግሞ ቃለ መሐላ ስንገባ ተክሊል ላይ እዛ ጋር ለሰዎች እይታ የተሰራ ስርዓት አይደለም፣ ቃል ኪዳን ነው። ጋብቻ ኮንትራት አይደለም። ልታፈርሰው የምትችለው ኮንትራት አይደለም። እህቴ ስሚኝ ባክሽ፣ በጋብቻ ውስጥ ከገባን በኋላ ለዚህ እኮ ነው ሰው ግን አይረዳውም። የዛን ቀን ቸኩሏል፣ ለዳንሱ ቸኩሯል፣ ለሰርጉ ለስክስታው ቸኩሯል። እዛ ጋር ቆሞ ብቻ እኔ እከሊትን ወድጃት ፈቅጄ አግብቻት አለው ሰነፈች መከነች ብዬ አልተዋትም፣ በእግዚአብሔር ፊት በቤተ ክርስቲያን ፊት ቃል እገባለሁ። ጋብቻ የዘላለም ቃል ኪዳን ነው። እስከ ህይወት ፍጻሜ ያለ ቃል ኪዳን ነው። ወንድሜ ልታፈርሰው አትችልም። ልክ ነው፣ አፍርሰው ሊሆን ይችላል። ይልቅ ንስሐ ግባ። ይልቅ እንዴት አድርጌ ልጠግነው ብለህ ከአባቶች ጋር ተነጋገር። ወንድሜ ስማኝ፣ እህቴ ስሚኝ፣ ጋብቻ በአንድ ወንድና በአንድ ሴት መካከል የሚደረግ የህይወት ቃል ኪዳን ነው።
በእግዚአብሔር ፊት የገባነው መሐላ ነው። መሐላ ልታፈርሳት ይችላል። መሐላ ልታፈርሻት ይችላል እንደፈለግሽ አይቻል። ሰውም ዝም ስላለ መጻፉም ቄሱም ዝም ስላለ ነገሮች ሁሉ ስለጨመረ ስለጨለሙ እግዚአብሔር የሚረሳው ይመስላል አይደለም። ቤተክርስቲያን ፍለፊት ቆመን እኮ ነው። እኔ ከሌ እኔ ከሊት ወንድሜ ከሌን እቴ ከሊትን ከዛሬ ጀምሮ ላገባት ወድጄ ፈቅጄ ታመመች ብዬ ሰነፈች ብዬ መከነች ብዬ ላልፈታት በቤተክርስቲያን ፊት በእግዚአብሔር ፊት ቃል እገባለሁ። ስንቱ ሰው ቃሉን ያስባል? ከትዳር በኋላ ስንቶቻችን ቁጭ ብለን ስለ ቃል ከሂዳናችን አስበን እናቃለን? ትልቁ ድቀት አለ በጋብቻ ውስጥ። እዚህ እኮ ነው ሰዎች ከትዳር በኋላ ከሰርጉ ዕለት በኋላ ይሄን ነገር ያስታውሱት። ይሄን ነገር የሚያስታውሱት በሌላ ሰው ሰርግ ላይ ይሄዱ ቀን ነው። ለሌላ ሰው ይሄ እኮ ዝም ብሎ የሚነበብ ነገር ነው የሚመስለው። ስለዚህ ምንድነው ሶስተኛው? ጋብቻ በወንድና በሴት መካከል የሚደረግ የእድሜ ልክ በህይወት እስካለን ድረስ የሚጸና የህይወት ቃል ኪዳን ነው። ጋብቻ ኮንትራት አይደለም። ኮንትራት አሁን እኔ ይሄንን ቤቴን እንዲሰሩልኝ ሰዎች ጋር ኮንትራት ፈራረማለሁ፣ በሁሉ ሰውየው ካልተገኘ አፈርሰዋለሁ፣ በዚህን ቀን በዚህ ቀን ጨርሳለሁ ብሎ ካልጨረሰ ውሉ መቅደድ ይችላል። ጋብቻ እንትን ውል ይቀደዳል። እኔም ደግሞ በተዋዋልኩት ነገር ባላደርግ ሰውየው ውሉን ሊያነሳ ይችላል፣ ሊያፈርስ ይችላል። ጋብቻ ግን እንደሱ አይደለም። ወንድሜ ስማኝ፣ እህቴ ስሚኝ፣ ጋብቻ ግን የህይወት አንዴ ከገባህ በኋላ እስከ እድሜ ልክ የሚቆይ በህይወት እስካለ ድረስ የሚቆይ ቃል ኪዳን ነው። ብዙ ሰዎች ይሳሳታሉ። እንደውም ፎከሳቸውን ብዙ ሰዎች ቁርባን ስለቆረብን ይላሉ። ልክ ነው፣ ቁርባን አስፈላጊ ነገር ነው። ቁርባን የራሱ ሚስጥር አለው። ግን የሚረሱት ትልቁን ተክሊሉን ይረሱታል። በእግዚአብሔር ፊት እኮ ተክሊል እኮ በጣም ትልቅ እኮ ነው። በጋብቻን በተመለከተ ቁርባን ማማን ያልቆረባል? ቁርቤ አግብቻት እንደዚህ አደረገችኝ፣ ቁርቦ አግብቶ ፈታ። ቁርቦማ ያልቆረበ ማን አለው? ክርስቲያን ሆኖ ሰው ከልጅነት ጀምረን እኮ እየቆረብን ያደግነው ህፃኖንን። ክርስትና የተነሳ ዕለት ቆርባል ቆይተ በልጅነት ሄደን ቆርበናል። እያደግንም ቆረብን፣ ዛሬም እንቆርባለን። ቁርባን ሁሉ አለ እኮ። ብዙ ሰዎች ይረሱና እነሱ ቁርባን የሚሏት የጋብቻ ዕለት ስጋ ደግሞ የተቀበሉትን ብቻ አይደለም። ኖ ማይ ፍሬንድ፣ ከዛ በፊትም ቆርባሃል እኮ። የጋብቻ ዕለት የሆነው ነገር ስርዓተ ተክሊሉ ወይም ደግሞ ካህኑ ሲጸልይል በእግዚአብሔር ፊት የጸለይከው ቃል ኪዳን የገባው ቃል ኪዳን ያ ነው የሚያስረ ቁርባን ማውል ይኩን ቁርባን ቁርባን ቀልድ ነው ያልኩ አይደለም። አንዳንድ ሰዎች አይ እኛ በቁርባን አናገባም ይላሉ። ተክሊሉ ግን እንፈልገዋለን። አልገባቸውም እኮ ተክሊሉ እኮ በጣም ዋን። በጋብቻ ላይ ተክሊሉ እኮ ጸሎቱ ከጊዜ ካህኑ ቆሞ ካህኑ ጸልዮ ባልና ሚስት ሲያረጋቸው ከሁለት ወደ አንድ ያመጣቸዋል። ባልና ሚስት አንድ ይሆናሉ ሲልን ሪሊ አንድ ይሆናሉ። እንማራለን። ለዚህ ነው ማፍረስ ማትችለው አንድ ሆነ አለ ኦሬዲ። አሁን እኔ አንድ ነኝ፣ ይሄን አንዴን ሁለት ከፍላለሁ ብትል መኖር አይችልም። አንድ ይሞታል። ለዚህ ነው ትሞታለህ ብትሰብረው ብትከፍለው። እዚህ ጋር እንማራለን ገና። ስለዚህ ጋብቻ በአንድ ወንዲትና በአንዲት ሴት መካከል የሚደረግ የህይወት ልክ የህይወት ቃል ኪዳን ነው። ጋብቻ ኮንትራት አይደለም፣ ስንፈልገው የምናፈርሰው። ይልቁንም ጋብቻ የዘላለም የእድሜ ልክ ቃል ኪዳን ነው፣ የማይሰረዝ የማይቀደድ። ወንድሜ ስማ፣ ትዳር ያላገባው በደንብ ተረዳ። ጋብቻ ወይም ተክሊል ወይም ደግሞ ጋብቻ ስንፈጽም በእግዚአብሔር ፊት ቃል ኪዳን አድርገን ስንፈጽም የእድሜ ልክ ነው። ልታፈርሰዋት ይችላል። እህቴ ስሚኝ፣ የእድሜ ልክ ነው። አንዳንድ ነገሮች ምናልባት ስናገባ እንዲህ ተበላሽቶብናል፣ እንዲህ ያደርገናል፣ እንዲህ ወይም ደግሞ ተክሊል አላ። እሱን ከአባቶቻችሁ ጋር ተነጋገሩ፣ ከካህናት ጋር ተነጋገሩ፣ እንዴት እናስተካክሉ። በእግዚአብሔር ፊት ግን ቀርበህ ሚስቴ ነች ባሌ ነው ካልሽ በኋላ ቃል ከገባህ በኋላ ልታፈርስ አትችልም። ለምን? ቃል ኪዳኑ እስከ ህይወት ፍጻሜ ነው፣ እስከ ሞት ድረስ ነው። ውል አይደለም፣ ኮንትራት አይደለም ጋብቻ። ልትቀዱ አትችልም።
አው አንዳንዶች እኮ ጌታን ጠይቀውታል ሚስታችን እንደፈለገልን ቀድ ኮንትራቱን ቀደን አትችሉ ማለት እንደዛ ነበር የእግዚአብሔር ሐሳብ እንደዚህ አይደለም ቀደም ጀምሮ እኔ ያሰብኩት እንደዚህ አይደለም ማለት ስለዚህ ምንድነው ወንድሞች ጋብቻ የህይወት የዘላለም በህይወት ስካልን ያልቃል ኪዳን የማይሰረዝ የማይደለስ ኑሊፋይ የማይደረግ ነው ተክሊል ማለት እኮ ለዚህ ነው ለዚህ እኮ ነው ብዙ ሰው እንዳልኳችሁ ሰርጉ ላይ ይቸኩልና ለዳንሱ ይቸኩልና ይዛለታ አያስተውለውም ቀደም ብሎም ትምህርትን በደንብ አይሰጠንም እንደዛሬም ቁጭ ብለን አንማርም የሰርጋችነት ትንሽ ነገር አንድ ሰባኪ የሆነች ነገር ሊል ይችላል እሱም ያምቆ በኋላ ነው መጀመሪያ እኮ አይደለም አንዳንድ ትንሽ ብልጥ ጥቂት በጣም ጥቂት በጣት የሚቆጠሩ ሰዎች ሶስት ወር አራት ወር ከአባቶቻቸው ጋር ቁጭ ብለው ኮርስ የሚወስዱ ጥቂት ሰዎች በጣም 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 ጥቂት ሰዎች አብዛኛው ሰው ዝም ብሎ ነው የሚያገባው ስለዚህ እዛች ጋር ወጣና መድረኩ ላይ አባይ መጣሉ ይመጡና ለታይታል አክሊል አድርገና ለታይታል ሰውን ዋው ደደስ ይላሉ እንዴ ኦ አልገባህም ወንድሜ ዋናው ነገር ግን ልንገር ያደረከው አይደለም ተክሊሉ እዚህ ላይ ያደረከው ተክሊል የተባለው ጸሎቱ ከእግዚአብሔር ጋራ ካህኑ አንተና እህቴን ሁለታችሁን አንድ አድርጎ በጸሎት እግዚአብሔር ጋር ማረጉ ነው እንጂ አው አስኬማው አክሊሉ እዚህ ላይ ቁጭ አለው የተቀመጠው ነገር እሱ አይደለም ዋናው እሱ ጥሩ ነገር ነው ቤተክርስቲያን የሰራችልን ስርዓት ነው ደስ ይላል መልካም ነው ምልክት ነው እሱ ምልክት ነው ዋናው ግን አንተ በእግዚአብሔር ፊት እኔ እከሌ እቴን እከሌን ወድጄ ፈቅጄ ለዘላለም ከሷ ጋር ልኖር እኮ ነው ሰነፈች መከነች ደከመች ታመመች ብዬ ላልተዋት በቤተ ክርስቲያን ፊት በእግዚአብሔር ፊት ቃል ገባለሁ ተክሊል ይሄ ነው ገብታል ተክሊል ይሄ ነው አለው ያማ ምልክት እኮ ልብሱ ምልክት ነው ሰማችሁ አክሊሉ ምልክት ነው ብዙ ጊዜ እንደውም ሰዎች ለጋብቻቸው ያደርጉታል አይገባችሁ ያ ምልክት ነው ለሌሎቻችን እንድንማር እንድናይ ስርዓቱን ቤተክርስቲያን ሰራችልን እንጂ ዋናው በካህኑ አማካይነት የሚደረገው ጸሎት እኛ በእግዚአብሔር ፊት የምናደርገው ቃል ኪዳን እሱ ነው ተክሊል ያ ቃል ኪዳን ግን ወንድሞቼ እስከ ህይወት ፍጻሜ ድረስ የሚቆይሩ ልናፈርሱ አንችልም ስለዚህ ነው ቅድም እንዳልኳችሁ የሰርጋቸው ለታ ቸኩሎ አይሰሙትም እኔ ከሌ አልተውም ሰነፈች ብዬ አልተዋትም ታመመች ብዬ አልተዋትም ቅርብ ቀን እንደዚሁ አንድ የሚያሳዝን ነገር አይቻለሁ አንዳንድ ጊዜ በቃ ስለማትወልድ ስለሰነፈች ስለመከነች ብዬ ፈታታለሁ በመሰረቱ መሃን መሆኗን ማናውቁ አንተ ትሁን እሷ ልጅ ስለማትወልድ ፈታታለሁ አትችልም ማድረግ ትችላለህ በምድር አድርገኸዋል ሌላም ነገር እኮ አድርገሃል ከዛም የበለጠ ወንድሜ እህቴ አንቺም ሌላ አትችይም ልታፈች እንደዚህ ሆኗል ብለሽ ልታትችይም ዛሬ ይመስልሻል ምትች ይመስልሻል ገስዋል there is accountability በእግዚአብሔር ዘንድ ተጠያቂነት አለ ስለዚህ ጋብቻ ምንድነው ብለን ብንል በወንድና በሴት መካከል የዘላለም ቃል ኪዳን ነው እስከ ህይወት ፍጻሜ የሚቆይ የማይሰረዝ የማይደለስ ቃል ኪዳን ነው ብዙዎቻችን ተክሊል ለኛ ምንድነው የቃል ኪዳን ህይወት መሐላ ወይንስ ለወሬ የሚደረግ ለሾ አይደል እንደምናደርገውኛ ለሾ እኮ ነው ደስ እንዲላ ወይ ምሽሮቹ እንዴት ደስ ይላል ተክሊላቸው እንዴት ደስ ይላል ልብሱ አይደል ለሾ እኮ ነው አንድ ነገር ልንገራችሁ ቤተክርስቲያንም እኛ አገልጋዮችም ለሾ ነው የምናደርገው ለሾ እኮ በቃ ለሾ እኮ አምነን ህይወት ብለን አንይዘው ከዚህ እንኳን የተረፈ ዲያቆን እንኳን ምን ያደርጋል ቤተክርስቲያን ውስጥ የሚሰራ ነው የበራሴ ህይወት የደረሰው ነው ከዚህ ሀገር ሄጄ ነው ኢትዮጵያ ሰርግ ተደርጎ ላገባ ሄጄ እኔ ቤተክርስቲያን አገልጋይ ሆኜ እንኳን አሁን ያንን አክሊል ለዛ ቤተክርስቲያን የሚያገለግል ዲያቆን ደግሞ አለ የዛን ዕለት ቤተክርስቲያን እኮ የሚገርማችሁ ነገር ይደረጋል እና አሁን እነዚህ ዲያቆናት እንኳን የነሱ ዲያቆን ለእሱ የተሻለውን አክሊል ሊያደርጉለት ወርቀማውን ለእኔ የብሩን ሊያደርጉለት እኔ ግን ምንም አልመሰለኝ ማይ ነው ያ አይደለም ነጥቡ አመጡና አሁን እሱ
እዛው ምክንያት ሊቀዳቆን ነው እዛ ቤተ ክርስቲያን ሊቀዳቆን ለሱ ባለ ወርቁን አደረጉልኝ እኔ ግን አያቁኝ ማካ ከዚህ ከውጪ ነው ውጪ ያገር ነው ምኖረው ስንት ዘመን ኑሬ ማምን ነው እንዴ አይነት የሚሰራ የደከመ በእግዚአብሔር ዘንድ ግን ባለ ወርቁም ባለ ብሩም አንድ ነው ባይኖርም እንኳን አባቶች እጃቸውን ጭነው ጸልየውል በእግዚአብሔር ፊት ካረጉ ወንዲ ያ ምልክት ነው ይላል ልክ ምልክት መስቀል ምልክታችን ነው አይደል ለክርስቲያን መስቀል ምን ነው ምልክቱ ነው መለያው ነው ለዚህ ነው ግን ብዙዎቻችን ተክሊል ምናችን ነው ለሾ ነው የምናደርገው ለፎቶ ነው የምናደርገው ግን አይደለም ወንድሞቼ ተክሊል ማለት በካህኑ አማካኝነት የምንገባው ቃል ኪዳን ነው ያ ቃል ኪዳን በሰራዊት ጌታ በእግዚአብሔር ፊት የሚቀመጥ ነው ለዘላለም እስከ ፍጻሜ እስከ ህይወት ፍጻሜ የሚቆይ ነው ልታፈርሶ አትችልም ልታፈርሾ አትችይም ይሄንን ማኝ ስለዚህ ተክሊል በዚህ ደረጃ ነው ጋብቻ አንድ ነገር መረዳት ያለባችሁ ጋብቻ ማለት ወይም ትዳር ማለት ጋብቻ የቃል ኪዳን ዝምድና ነው ይሄን ታቃላችሁ በቃል ኪዳን እግዚአብሔር ቃል ኪዳን ሰራ በዛ በቃል ኪዳን መሰረት እኔ ከባለቤቴ ጋር አንድ መሆንበት እኔ የሷ አካል እሷ የኔ አካል ብትሆንበት በቃል እግዚአብሔር ልክ ምድርን እግዚአብሔር ይሁን ይደረግ ብሎ እንደፈጠረ እግዚአብሔር እኮ ምድርን ሲሰራ ወንድሜ ምድርን ሲሰራ እኮ ትልቅ ምሰሶ ፈልጎ ሚስማር አምጥቶ መዶሻ አምጥቶ የቀጠቀጣ አልሰራም እንደዛ መስራት ይችላል ነበር ይሁን አለ ምድር ትሁን ይሄ ይሁን ይደረግ ይላል በቃሉ ነው ይሰራ እንደዛው ጋብቻ የቃል ኪዳን ዝምድና ነው የማህላ ዝምድና ነው እኔና ባለቤቴ ከዛን ጊዜ ጀምሮ አንድ የምንሆንበት በነገራችን ላይ እኛ እኮ የእግዚአብሔር ልጆች የምንሆነው ዝምድናችን እኮ የቃል ኪዳን ነው ኤኮቨነንት እኮ ነው ባዮሎጂካል እኮ አይደለም የእግዚአብሔር ልጆች ነን አይደል እንዴ ግን እኮ የእግዚአብሔር ልጆች እሱ እኮ በቃሉ ስለፈቀደ ነው ላመኑት ለፈቀዱት ወደ እሱ ለመጡት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው እኛ እኮ የእግዚአብሔር ልጆች የሆነው ባዮሎጂካሊ ከእግዚአብሔር ተወልደን አይደለም ከእግዚአብሔር እኮ ተከፍለን አይደለም በቃል ኪዳን ነው እንደዛው ጋብቻ የጋብቻ ዝምድና የባልና የሚስት ዝምድና ወንድሞቼ የቃል ኪዳን ዝምድና ነው ጋብቻ የቃል ኪዳን ዝምድና ነው ልክ ለምሳሌ ቃል ኪዳን ሌላ ልስጣችሁ ለምሳሌ እንትረዱት በእግዚአብሔርና በእስራኤል መካከል ቃል ኪዳን ነበር ለምሳሌ እግዚአብሔር ከዓለም ሁሉ ለየና እስራኤል የኔ ምርጥ ልጄ ነው አለ እስራኤሎች ለእግዚአብሔር ምርጥ ልጆቹ ናቸው ምንም ጥያቄ የለው መረጣ አሁን እኔ ለምን መረጣው አለች ይላል እስራኤል ለምን እነሱን ከመጣ ራሻ ለምን አልመረጠም ወይንም እግዚአብሔር ራሻ እንትና እስራኤልን ከመርጥ ለምን ፓኪስታንን አልመረጠ ማለት ይችላል አልችልም በቃ መረጠ ቃል ኪዳን ግን ምን አደረገ ቃል ኪዳን አደረገ ከአባቶቹ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ስለዚህ እስራኤል የእግዚአብሔር ልጆች ተባሉ በእግዚአብሔር እና በእስራኤል ልጆች መካከል የአባትና የልጅነት ግንኙነቱ የቃል ኪዳን ነው ይሄ ብቻ አይደለም ክርስትና እኔና እናንተ የእግዚአብሔር ልጆች ነን የእግዚአብሔር ልጆች ያልነው እኮ ከእግዚአብሔር እኮ ልካውን እኔ ትንሿን ራእየን ወይም ደግሞ የኔ ልጅ እስራኤልን ከኔ እንደተከፈለው ወይም ፌበን እነሱ ከኔ እንደተወለዱት እንደዛ አይደለም የተወለደው በቃል ኪዳን ነው ወደ ገዛ ወገኖቹ መጣ የገዛ ወገኖቹ አልተቀበሉትም ለተቀበሉት ላመኑት ግን የእግዚአብሔር ልጆች እንዲሆኑ ስልጣን ሰጠ ቃል ኪዳን ነው ተሰጠ እኔና እናንተ እኮ የእግዚአብሔር ልጆች ሆኖ ይሄንን እኮ ስለተቀበልን ነው ይሄን ስለተቀበልን እኮ ነው ክርስቲያኖች ስለሆንን እኮ ነው በእኛና በእግዚአብሔር መካከል እኮ ያለው ልጅነት የልጅነት ዝምድና እሱ አባታችን እኛ ልጆቹ ከሆነው የቃል ኪዳን ነው ልክ በእስራኤልና በእግዚአብሔር መካከል ልክ በእኛና በእግዚአብሔር መካከል በክርስቲያኖችና አሁን ደግሞ እኮ እኛ እስራኤል እኛ እኮ ነን የአዲስ ኪዳን ክርስቲያኖች እኮ ናቸው እግዚአብሔር ልጆች እግዚአብሔር ልጆች ሆነው በቃል ኪዳን ነው ስለዚህ ወንድሞቼ
ይሄ የጋብቻ ዝምድና የቃል ኪዳን ዝምድና ነው። ለምሳሌ ክርስቶስ አለ ክርስቶስና ቤተክርስቲያን እኮ ዝምድናቸው ምርግራችን ላይ አስተውላችሁ አጣቀም እንደው አላቀም እንጂ ክርስቶስ እኮ ሙሽራ ይባላል ቤተክርስቲያን ሙሽሪት እሱ ባክሷ ሚስ ምን አይነት ዝምድና ነው ክርስቶስና ቤተክርስቲያን የቃል ኪዳን ለምን በሱ ላመኑት ለተቀበሉት ላመኑት የእግዚአብሔር ልጆች እንዲሆኑ ስልጣን ሰጠ ልጆች ሆነ አያችሁ ስለዚህ በእኛና በክርስቶስ መካከል የቃል ኪዳን እና ስለዚህ ጋብቻ አንድ ባል ከሚስቱ ጋር ያለው ዝምድና ምን አይነት ዝምድና አለ በቃል ኪዳን ይሄ ቃል ኪዳን ደግሞ ይሁን ይደርልክ ምድር እንደተፈጠረው በቃሉ እግዚአብሔር ምድር እንደፈጠረ ይሄ ቃል ኪዳን በኋላ እንደርስበታለን ይገርማቸው ሁለት የሆነው እኔና ሚስቴን አንድ ያደርገን እንዴ አንድ ስጋ ያርገናል አንድ ስጋ እኔ ማን ብዙ ጊዜ ወስዶብኛል ይሄ ነገር ለመረዳት ነው ብዙ ጊዜ እንዴት ሆነ ነው ለምሳሌ ባልና ሚስት አንድ ናቸው ሲባል ምን ማለት ነው እንማርባለ በነገራችን ግን እንገራቸው ባልና ሚስት ሪሊ አንድ ይሆናሉ ሲል እግዚአብሔር በቃል ኪዳኑ በእውነትም አንድ ይሆናሉ ሰማኝ ወንድሜ አንድ ይሆናሉ በቃ እንደዚህ አንድ ይሆናሉ ይሄ እንማርባለን ገና በቃል ኪዳን ስለዚህ ጋብቻ የቃል ኪዳን ዝምድና ነው ልክ በእግዚአብሔርና በእስራኤል መካከል እንደነበረው አይነት ቃል ኪዳን ማለት ነው ልክ በክርስቶስ እና በቤተክርስቲያን መካከል እንዳለው ለምሳሌ ሚልኪያስ ላይ እንደዚህ ይላል እንደው የማስቀያ ጻፍ ቅዱስ ማስረጃ ልስጣችሁ ቃል ኪዳን ለመሆኑ ሚልኪያስ ምዕራፍ 2 ቁጥር 14 ላይ እግዚአብሔር እንደዚህ ይላል እግዚአብሔር በጣም ጨንቀዋል በነገራችን ላይ ስለ ትዳር ስለ ልጅነት ሚስታችን እግዚአብሔር ጨንቀዋል ዝም ብለን እንድንፈታት አልተፈቀደም በቃ ቃል ኪዳን ነው የዘላለም ነው ይላል እንደዚህ ይላል ይሁን ሚስት ባልንጀራህና የቃል ኪዳን ሚስት ሆና ሳለች ይላል ምን ምንም ስማ ቃል ኪዳን ነው ዝምድና ምንድነው የኔና የሚስቴ ዝምድና እንደኔና እህት አይደለም የኔና የእህቴ ከስጋ የተወለደች እህቴ በስጋ ነው ባዮሎጂካል ዝምድና የኔና የባለቤቷ ግን በእግዚአብሔር በተሰራ በቃል ኪዳን የቃል ኪዳን ዝምድና የቃል ኪዳን ዝምድና ደግሞ ከስጋ ዝምድና የበለጠ ለዚህ እኮ ነው እኛ የዘላለም ህይወት ምናገኘው በቃል ኪዳን እኮ ነው ከእግዚአብሔር ጋር ዘመድ ይሆን ነው በዚህም የተነሳ እኮ የምድራዊ የስጋማ ዝምድና እኮ እዚሁ ይረግፋል እዚሁ እኮ ይረግፋል እንደዚህ ይላል ሚስት ይላል እግዚአብሔር የተናገረው ሚስት ብቻ አለች ምንም ባልንጀራ እህት ይላል ሚስት ባልንጀራህና የቃል ኪዳን ሚስት ሆና ሳለች እርሷን አታላታልና እግዚአብሔር ባንተና በልጅነት ሚስት መካከል ምስክር ስለሆነ ነው ይላል እዚህ ጋር ላመጣ ይፈልኩት ባልና ሚስት ሲጋቡ ቃል ኪዳን ነው የዘላለም ቃል ኪዳን ነው ልታፈርሷት አትችልም እንደውም እዚህ ጋር ወቀሳ ቆኑ አንተ ሰው አለው በልጅነት ቃል ኪዳን የገባህለትን አፍርሳል እኔ ግን ምስክር ነኝ ይለናል እግዚአብሔር ዛሬ መንፈስ ቅዱስ ኑ ወደ እኔ ይላል እግዚአብሔር ትዳራችን ሼኪ ቢሆን ኑ ወደ እኔ ፊክስ ያደርጋል እግዚአብሔር ያስተካክለዋል ተሰምሮ ሆነ ይጠግነዋል እግዚአብሔር አዎ ምን ይላል ሚስት አለው ሲወቅሶ ያጠፋ ሰው ነው ሚስት ባልንጀራህና የቃል ኪዳን ሚስት አየ የቃል ኪዳን ሚስት ሆና ሳለች እርሷን አታላታ እግዚአብሔር ባንተና በልጅነት ሚስት መካከል ምስክር ነው እዚህ ቃል ኪዳን ከገባህ በኋላ ልታታልል አልተፈቀደልህም ምሳሌ ላይ ደግሞ ልንገራችሁ ምሳሌ ሌላ ምሳሌ ምዕራፍ 2 ቁጥር 17 ላይ ይሄም በተለይ ስለ ባልና ሚስት ነው ባንድ በኩል ደግሞ ስለ እግዚአብሔር ህዝብና ስለ እስራኤልና ስለ እግዚአብሔር ቃል ኪዳን ነው ምክንያቱም እግዚአብሔር እንደ ባል እስራኤል እንደ ሚስት ሆኖ እንደዚህ አይነት በስፋት እንሰማለን እንደዚህ ለምሳሌ ምዕራፍ 2 ቁጥር 10 ከጋለሞታ ሴት አንተን ለመታደግ አው ከዝሙት ከሆነች ሴት ከፈታች ማለት ከጋለሞታ ሴት አንተን ለመታደግ ቃሏን ከመታለዝብ ከሌላይቱ ሴት አው ከዚህ አይነቷ ሴት ልለይ ፈልጋል የህፃንነት ወዳጇን የምትተው ያምላኳን ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነብላል ያምላኩን ቃል ኪዳን የሚረሳ የልጅነት ቃል ኪዳኑን የሚረሳ ይላል የህፃንነት ወዳጇን የምትተው የልጅነት ያምላኳን ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው
አካሄዱም ወደ ሙታን ጥላ ነው። ወደ እርሷ የሚገቡ ሁሉ አይመለሱም፣ የህይወቱን ጎዳና ያገኙ። ምን ማለት እንደሆነ ታውቃለህ? ትዳርን ፈተህ ሌላ ጋር ብትሄድ ወይስ ሴት ደግሞ ትዳርሽ ፈተሽ ሌላ ብታደርጊ ልክ አይደለም። የልጅነት ባልሽን አጽንተሽ ልትኖር ይገባል። የልጅነት ሚስትን አጽንተ ልትኖር ይገባል። ግን ይሄንን ትተህ ወደ መወስለት ብትሄድ፣ ከጋለሞታ ሴት ጋር ብትሄድ፣ የህፃንነት ወዳጇን የምትተው ሰው የህፃንነት ወዳጇን የህፃንነት ባሏን የምትተው የአምላኳን ቃል ኪዳን የምትረሳ ነው የሚለው። ስለዚህ ነጥቤ ምንድን ነው? እዚህ ጋር ስለ ቃል ኪዳን ላወራ ነው። ጋብቻ የህይወት ቃል ኪዳን ነው። አንድ ጥቅስ ልስጣችሁ። አይገስ በሚቀጥለው ሳምንት እንቀጥላለን። ሕዝቅኤል ምዕራፍ 16 ቁጥር 8 ላይም እንደዚህ ይላል። አሁን ስለ ቃል ኪዳን ነው። ጋብቻ የዚህ የጋብቻ ህይወት የባልና የሚስት ዝምድና የቃል ኪዳን ዝምድና ነው። እንደዚህ ይላል ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 8 ላይ በእርሻ ላይ እንዳለ ቡቃያ አበዛውሽ። እግዚአብሔር ነው። ልብ አድርጉ። ይሄ ስለነ ባልና ሚስትም የተነገረ ነው። አዘሴም ታይም ነው። ቅድም እንዳልኳችሁ ስለ እግዚአብሔርና ስለ እስራኤልም የተነገረ ነው። ቅኔ ነው። በአንድ በኩል ስለ ሰው ልጆች ትዳር፣ በሌላ በኩል ደግሞ ስለ ቅድም እንዳልኳችሁ እግዚአብሔር እንደ ባል የሚመሰልበት ጊዜ አለ። እስራኤል እንደ ሚስት የምትታይበት ጊዜ፣ ክርስቶስ እንደ ባል፣ እኛ ክርስቲያኖች እንደ ሚስት የምንታይበት፣ ክርስቶስ እንደ ሙሽራ፣ ቤተክርስቲያን እንደ ሙሽሪት። ይሄ ሚስጥር ነው። በቃ ይሄ ሚስጥር ከጋብቻ ጋር የተያያዘ እንደዚህ ይላል። በእርሻ ላይ እንዳለ ቡቃያ አበዛሁሽ፣ አንቺም አደግሽ፣ ታላቅ ሆንሽ፣ በእጅጉም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆንሽ፣ ተራቆተሽም ነበርሽ። ቁጥር 8 ላይ ቀጥሎ አያችሁ፣ አድገሻል፣ ጡትሽ አገጥጉጧል፣ ጠጉርሽም አድጓል፣ ግን ራቆትሽን ነበርሽ። በአንቺ ዘንድ ባለፉና ባየሁሽ ጊዜ እኔ በዛ ጋር ሳልፍ ባየሁሽ ጊዜ ምንም እንኳን ጡቶችሽ ቢያጎጠጉጡ ምንም እንኳን ጠጉርሽ ያደገ ቢሆንም እርቃንሽን ነበርሽ። ስለዚህ በአንቺ ዘንድ ባለፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ ደስ የምትይ የምትወደጂ ነበር። እነሆ ጊዜሽ ሳይሽ የፍቅር ጊዜ ነበር። እኔም መጎናጸፊያዬን ህብረትሽን እንድትሸፍኝ መጎናጸፊያን አንቺ ላይ ጣልኩ። ነገሩ ለእስራኤል ተነገረ ነው። እስራኤል ህዝቤ ሆይ አየውክ ደስ የሚልም ሆንክ፣ ግን ካለ እኔ ራቁትህነ ባዶነ፣ ስለዚህ እኔን ጸጋ አለበስኩ ሲል ነው ሚስጥሩ። በሌላ በኩልም ደግሞ ግን ለአማና በዚህ ምድርም ላይ ላለው ትዳርም ጭምር ደግሞ የሚሰራ ነው። እንደዚህ ያለ በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር። እኔም መጎናጸፊያን በላይሽ ላይ ዘረገፉ፣ ህፍረተ ስጋሽንም ቀደሙ፣ ማልኩልሽም፣ ከአንቺ ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር፣ አንቺም ለእኔ ሆንሽ። አየ አደለም፣ እኔና ሚስቴ እግዚአብሔርና እስራኤል እንኳን በቃል ኪዳን ነው የተዛመዱት። ስለዚህ ጋብቻ ምንድን ነው? የጋብቻ ዝምድና የቃል ኪዳን ዝምድና ነው። ልክ እግዚአብሔር ከእስራኤል ጋር እንደነበረው ክርስቶስ ከቤተ ክርስቲያን ጋር እንዳለው እኛ ከክርስቶስ ጋር እንዳለው የቃል ኪዳን ልጆች እንደሆነ እሱ የቃል ኪዳን አባታችን እንደሆነ ሁሉ የባዮሎጂካል አይደለም ወንድሞች። እሺ ሰዓት አልቋል እያለች ነው፣ እዚህ ጋር ቆማለሁ። ስለዚህ በመጽሐፍ ቅዱስ ውስጥ ክርስቶስ እንደ ሙሽራ፣ ቤተ ክርስቲያን እንደ ሙሽሪት ይመሰላል አይደል? ይህ እንግዲህ የቃል ኪዳን ውል የቃል ኪዳን ዝምድና ነው። ጋብቻ የዘላለም በአጠቃላይ እዚህ ጋር ለማንሳት የፈለኩት ምንድን ነው? ጋብቻ የዘላለም ቃል ኪዳን በህይወት እስከ ህይወት ፍጻሜ ድረስ የሚኖር ውል እንጂ ቃል ኪዳን እንጂ ኮንትራት አይደለም። ኮንትራት ኤኒታይም ሊቀደድ ይችላል። በሁለቱ ተዋዋዮች መካከል አንዱ ሰውዬ እንደ ውሉ እንደ ፈቃዱ ካላደረገ ኮንትራት ይቀደዳል። አንዴ ግን የጋብቻ ቃል ኪዳን ውስጥ ሰው ከገባ ያንን ሊቀዳ አይችልም። ዛሬ እዚህ ጋር ቆማለሁ። የተማርነው ጋብቻ ምንድን ነው ብለን አንደኛ ጋብቻ የእግዚአብሔር ሀሳብ ነው፣ የሰው ሀሳብ አለ። ስለዚህ እንደፈለክ ልታፈርሰው እንደፈለክ ልታደርገው አትችልም። የእግዚአብሔር ሀሳብ ነው ጋብቻ፣ የሰው ልጆች ሀሳብ አይደለም።
لتفرسو ستفلق لتاقبا ستفلق لتفتات تشلم هون زي مدر لا تشلال لكنا بكزيابير قابل شاي كزيابير هسابنو قنا كما جمّر يا جمّر لكي قدم الدار قوات مصالي ستاتشو سو زلالة من الفلق مالت عيشل زلالة من كزيابير قار منور قلالة من بتك عرانيو سو ممرت الشنا سولي تشلال سو سولي تشلال سو مرت عانو زندرو هون زيش مدر لا يالد زلالم من قلنا يعرف هالجم أو اللي لو قرتو سو يعني على موت ما موت عارف هالجم بيل شلون على موت بقى على موت مني هاي شلون كانوا شو درس ترى سلزي قابي شام من دنو بلن قابي شا إخزاري راس سامنا وان ولا تنيا يعني لو من دنو قابي شا يسوي لي جوش بيشا شون الداينور يلقونهم بهبرت باندنة بتببر بتجقز هي ترى دعدو بمدر لا يلي مدراوي هلا في نتاجون اني وتو إخزاري سر راس راتنا በህብረት እንዲኖር ያን እግዚአብሔር የሰራውን ስርዓት ልንታፈርሳት ይችላል ልናፈርሳን ይችላል አንችልም ዋጋ ያስከፍላል ብናፈርስ አፈርሰን ከሆነም ዛሬ ተስፋ እንድንቆርጥ አይደለም እግዚአብሔር ወደኔኑ አሳርፋቸዋለሁ ይለናል መፍትሄ አለው አው ትዳራችን ስብራት ገጥሞት ከሆነ ስንጥቃት ገጥሞት ከሆነ መፍትሄ አለው እንረዳ ትምርቱ ያስፈልጋል የትዳር ትምርት ስለዚህ ጋብቻ ምንድነው ጋብቻ ሰው ብቻውን እንዳይሆን እግዚአብሔር የሰራው ስርዓት ነው ሶስተኛው ያነሳነው ጋብቻ በአንድ ወንድና በአንዲት ሴት መካከል የሚደረግ የህይወት ቃል ኪዳን ነው። እስከ ህይወት ማለት በህይወት እስካሉ በመድር ላይ እስካሉ ድረስ የሚጸና ነው። በነገራችን ላይ ከህይወት በኋላ ግን አይጸናም። ከህይወት በኋላ ኑሊፋይ ይደረጋል። እሱ ሌላ ጊዜ መጣበታልንም ማለት። እስከ ህይወት ፍጻሜ ግን በስጋ መድር ላይ እስካሉ ግን እስከዛ ድረስ እንጂ አንድ ቀን ተነስተ አይ በቃ አልጣመኝም ብለን ተቀደው ነገር አይደለም። በአንድ በጋብቻ ባንድ ወንድና ባንድ ሴት መካከል የሚደረግ የህይወት ቃል ኪዳን ነው እንጂ ኮንትራክት አይደለም። ኮንትራክት ይቀደዳል። ይሄንን አል በሚቀጥለው እና በሚቀጥለው እንግዲህ እንቀጥላለን። ምናልባት ጋብቻ የሰው ልጆች ሌላው ጋብቻ የሰው ልጆች በስተው በመድር ላይ ይሞሉ ዘንድ የተሰራ ስርዓት ነው። ሰዎች እንዲበዙ እንዲዋለዱ የተሰራ ስርዓት ጭምር ነው። ጋብቻ ለቤተሰብ ለማህበረሰብ ብሎም ለዓለም መሰረት ነው። ጋብቻ ከሌለ ጳጳሳት አይኖሩም። ጋብቻ ከሌለ ለዚህ ኮኖ 99.9 ሰው ብቻውን እንዳይኖር በጋብቻ እንዲኖር እግዚአብሔር ፈቀደው። ኢቨን ጳጳሳት መነኮሳት እነሱን እኮ ለተለየ አገልግሎት እግዚአብሔር ለይቷቸዋል። ይቻላል 1% ማይሞሉ እነሱ ለተለየ ነው። እነሱን እንኳን እነሱ ራሳቸው ጳጳሳት እኮ ከተከበረ ጋብቻ ቅዱስ ከሆነ ጋብቻ ውስጥ ነው የሚወጡት። ጥሩ ጥሩ እግዚአብሔር ሰዎች የሚወጡት እኮ ከተከበረ ጋብቻ ውስጥ ነው። ጋብቻ የተከበረ ነው። ጥሩ ቤተ ክርስቲያን መሪዎች እኮ ሐዋርያት ነቢያት የሚወጡት እኮ ከተከበረ ቅዱስ ከሆነ ጋብቻ መካከል ነው። ጋብቻ ትልቅ ነገር ነው። በእግዚአብሔር ዘንድ ትልቅ ነገር ነው። ሐዋርያት የሚወጡት ከጋብቻ ውስጥ ነው። ነቢያት የሚወጡት ከጋብቻ። ለዚህ ነው በእግዚአብሔር ዘንድ ጋብቻ ትልቅ ነገር ነው። ጋብቻ አንተ ጎና የኔ ጉዳይ አይደለም። ስለዚህ እቺን እንቀጥላለን። በሚቀጥለው ሳምንት ጋብቻ አንድ መጨረሻ ጋብቻ የሁለቱ ሰዎች ጉዳይ አይደለም። ብዙ ሰው የሚረሳው ጋብቻ ያንተ ጉዳይ ወይም የሷ ጉዳይ አይደለም። ከናንተ በላይ ነው የጋብቻ ጉዳይ፣ የእግዚአብሔር ጉዳይ ነው። እሱ ለራሱ ሐሳብ የሰራውን ሐሳብ አለው። ሐሳቡን እንመጣበታለን። ዝም ብለን ተነስተን አይ የራስ ጉዳይ ፈልጎ ብፈልገው እኔ ቀንደዋለሁ አትችልም። አንድ ነገር ልገል እዚህ ጋር ትምህርቴን ልታቀ። ይሄ ሰውነት ለምሳሌ ይሄን ሰውነት አይተዋል። ይሄ ሰውነት የኔ ሰውነት ነው አይደል? ይሄ የኔ ሰውነት ቢሆንም እኔ አልሰራሁትም። ስለዚህ ይሄን ሰውነቴን እንደፈለገ አደርጋለሁ ብትችል አትችልም። አርዶአለሁ ቆርጣለሁ ማመኑንቶ አጠፋዋለሁ ብትላትችልም ለምን ይሄ ባለቤት አለው ይሰራው እንደውም ከሱ አልፎ ይሄ እኮ እግዚአብሔር ቤተ መቅደስ ነው የምታዩ መንፈስ ቅዱስ ስለዚህ እንን ላጥፋው ብትል ላፍርሰው አትችልም አልሰራው አልገዛው እዚህ ተሰማለሽ እንደፈለግሽ እንን ይሄ እኮ የራሴ ባዲ ነው የራሴ አካል ነው አቆሽሽዋለሁ ወንድሜም ተነስተ ይሄ እኮ የራሴ አካል ነው እንደፈለገኝ አቆሽሽዋለሁ እንደውም መንፈስ ቅዱስ እኔ ውስጥ አያድርም ምርጫ ማለት ይችላል ግን አትችልም እንደዛ ነው ዋጋ ያስከፍላል ስለዚህ ወንድሞቼ የተማርነው እንዳልኳችሁ ካለፈው ስለፈተና ስንማር ነበር ትምርቱ ያለቃት ከኛ ጋር ያለበራችሁ በህይወት ስንኖር ፈተና አለ ከዛም አልፎ መከራ አለ ብለን ተማር በዛ ውስጥ አንዱ ያነሳ ነው ፈተና የጤንነት ፈተና ሊሆን ይችላል የፋይናንስ ችግር ፈተና ሊሆን ይችላል በመድር ላይ ብለን አንድኛው ደግሞ የጋብቻ ስብራትም ፈተና ሊሆን ይችላል ስለዚህ ዛሬ ያ ትምርት ካለቀ በኋላ ስለ ጋብቻ ትምርት ጀምራለሁ። ብዙ ሳምንት ፈጃለ የትምርት። ስለዚህ ላላገቡ ሰዎች የሚጠቅም
ትዳራቾ ሸኪል ሆነባቾ ትዳራቾ ለዋለለባቾ ሰዎች የሚጠቅም በማወቅ ባለማወቅ ትዳራቾ ለተሰበረ ሰዎች የሚጠቅም ትምርት ስለሆነ ወንድሞቼና እህቶቼ ተጠቀሙበት እግዚአብሔር እኔና እናንተን ያስተምረናል እኛ ላስተምራችሁ የሚያስተምር እግዚአብሔር ነው ይሄን ትምርት ከወደዳችሁ ለሌሎች በማካፈል እግዚአብሔርን ክብር ግለጡ ቀደም እንዳልኳችሁ ከአስር ትዳር ውስጥ ሰባት ስምንቱ የፈረሰ ነው አሜሪካን ሀገርን ይሳይ ሁለት ትዳር አይጸና ነግሬያችኋለሁ ልጆቻችንን ትምርት ቤት ስለ ሶዶም ያስተምሯቸዋል ኪንደር ጋርተን ያለች ልጄን ቀደም እንዴት አርገው ስለ ሶዶም እንደነገሯቸው በዛ ጭንቅላት አምስት አመት የሆነች ልጅ በዛ ደረጃ ካሉ እንግዲህ ጋብቻ ምን ያህል ጦርነት ውስጥ ነው ለዚህ ነው ይሄን ትምርት እግዚአብሔር ያሰጋቸው ልጆቻችን አንረዳም ልጆች አሉን ልጆቻችን ምን እንደሚማሩ አናቅም ፋሚሊ ኤጁኬሽን የሚባል አለ አሁን ፌርፋክስ ውስጥ ግን ስለ ሶዶም ነው ትምህርቱ እነዛ ልጆች እኛም ስለማናቅ ኦፕት አውት አናደርግም እንዳይማሩ እንኳን አንከለክልም በመሰረቱ ቸግሮ ነው እንጂ ለመከልከል የምንሞክረው እኮ ከልክለንም እኮ ማስተማር ነው እንጂ ልጆቹን ከልክለንም እኮ አዳድናቸው ጠብቀን አናድናቸውም እኮ ለዚህ ነው የጋብቻ ትምህርት አይደለም እንግዲህ ነገርኳችሁ ኪንደር ጋርተን ደረጃ እንዲያደርጋሉ ጁኒየር ደረጃ ያደርጋሉ ካሪኩለም ቀርጸው ከ8ኛ ክፍል እስከ 12ኛ ልጆች ስለ ሶዶም እንዴት ስሙን ከላይ አሳምረውታል ምን ብለው ፋሚሊ ኤጁኬሽን ግን መጨረሻ ላይ የሚያሰሙት እነሱ ወንድ ከወንድ መጋባት ኢዝ ኦኬ ሴት ከሴት ኦኬ ስናል ኦኬ እዚህ ነው ትዳር ትምህርት አስፈላጊ ነው እንግዲያችኋለሁ ቅድም እኔ ኮሌጅ ውስጥ እያለሁ መምህራችን መታ እኛም ኮንሽ መታ it doesn't work ጋብቻ እኮ ሰው ዝም ብሎ ነው የሚደክመው it doesn't work አይሰራም ጋብቻ ምን ሆኑ ያለች ነው ሌዝቢያን ነው ጌ ነው ያለች ትምርታቸውን በዛ ያስተላልፋሉ የእውነተኛ ትምርት የሚያስተላልፉ እየፈለም እየመሰሉ መርዛቸውን የሚረጩ ጉዞች ናቸው ይሄን በማስረጃ ነው ማቀርብላችሁ በማስረጃ አጥንቼው ትምርት ቤት ውስጥ ምን እንደሚያስተምሩ ልጆች ስላልኝ ተከታትዬ የሚያሳዝነው ነገር አንድ ነገር ልንገራችሁ ይሄን ነገር ተረድቼ ልጆቻችን ከጊንደር ጋርተን እስከ 12ኛ ክፍል ኮሌጅ እንኳን እሺ ግራቀኛቸው ለይቷል ብለን እንበል ይሄን ስለገባኝ የገዛ ልጆች ስላሉኝ ስለገባኝ በእኛ ኮሚኒቲ እንኳን እስቲ ለህፃናት የሚሆን ይሄን ትምህርት ላስተምር ብዬ ሞክሬ ቤተክርስቲያን ሳትተባበረኝ ቀርተው ምእመናን ቤተሰቦች ስለልጆቻቸው እነሱን ሳይተባበሩኝ ቀርተው ትምህርቱን ሁሉ የተሆነበት ሁኔታ አለ ስለ ሶዶም ትምህርት አሜሪካን ሀገርም ነገራቸው ያሳዝናል ቤተክርስቲያን ማይረዱት ልክ ነው እኮ ብዙዎቹ ላይረዱት ይችላሉ እነሱም የሚያቆጣውን ቤተሰብም አይረዳም ያቺ ቤተሰብም እንኳን አይረዳም አው ቤተሰብም አይረዳው ለመሰላችሁ በመድራዊ ነገር በአንድ ስራ በሁለት ስራ ተጠምዷል ስለዚህ ልጆች ምን እንደሚማሩ ያቅ እኛ እንኳን እሺ ክፈሉን እንኳን በነጻና አስተምረን እነዚህን ህፃናት የእግዚአብሔርን ቃል እስቲ ንክተት በአምሯቸው ንክተት ብለን ብንል ቤተክርስቲያንም ሳትረዳን ጀምር የተኩትን ነገር እንደነገራችሁ ስንት ደክሜ ደክሜ ግን መድከም የለብንም ወደፊትም ይቀጥላል እንሞክራለን እንችላለን ልነግራችሁ የፈለኩት we are in a war ትልቅ ጦርነት ነው ትዳር በትልቅ ጦርነት ታውጆበታል ዛሬ የትዳር ፍቺ በብዛት የምታዩት ጦርነት ስላለ ነው እስቲ ፌሚኒስቶች ፌሚኒስት የሚሏቸው አሉ ስለ ሴቶች ራይት የሚያወሩ እኔ ምን ሴቶች ልክ ነው ወንዶች እኩል ናቸው በፍጥረታቸው እነት ነው እኩል ናቸው ከዛ ውጭ አሜሪካን ሀገር ያሉ ፌሚኒስቶች ምንድነው የሚያስተምሩት በረምስ ተፈ አሁን ከውጭ ለሚያዩ ሰው እኮ የሴቶች መብት ተከራካሪዎች ናቸው ስለ ሴቶች መብት ነው ይላል ጥሩ ነው እሱ ቆነ ግን አይደለም ሌላ ድብቅ አለ የእግዚአብሔርን ሐሳብ የሚያቆላሽ ትዳርን የሚያቆላሽ ሐሳብ እዛ ውስጥ አይቻለሁ እና እንደ በጠቃላይ ጀነራላይዝ አድርጌ ይሄ ፌሚኒስት እንቅስቃሴ መጥፎ ነው ያልኩ አይደለም ለሴቶች እኩልነት ያስፈልጋቸዋል ሴቶች እንደወንዶች በእግዚአብሔር ፊት እኩል ናቸው በቤተክርስቲያን እኩል ናቸው ነገር ግን በዚህ በመልካም ነገር በኩልነት ስም ውስጡ ግን ሌላ ነገር እየተዘራ ያለበት ሁኔታ ነው ያለው ስለዚህ እህት ወንድሞቼ ለሚቀጥሉት ሳምንታት በዚህ በትዳር ዙሪያ በሰፊው እንማራለን ትምርቱን ከወደዳችሁ ለሌሎች ሰዎች አካፍሉ እና ጊዜ ወስደን እንማራለን ስለ ትዳር ያስተማረን የመከረን የቅዱሳን አባቶቻችን የነቢያት አምላክ የጻድቃን የሰማይታት አምላክ የኛ አባት የኛ ፈጣሪ እግዚአብሔር ስለነበረ ሰዓቱ የተመሰገነ ይሁን